ሰላም ጤና ያስጥልን ተከታታዮቻችን፣ የዕለቱን የተመረጡ ዜናዎች ወደ እናንተ ልናደርስ መጥተናል። አብራችሁን ስላላችሁ ከልብ እያመሰገንን ሰብስክራይብ እያደረጋችሁ ትኩስ ትኩስ የሆኑ መረጃዎችን እንድታገኙ እንጋብዛለን። ዛሬ ከመረጥንላችሁ ዜናዎች መካከል በአማራ ክልል በኮሌራ ወረርሽኝ ሳቢያ የበርካታ ኢትዮጵያውያን ጨምሮ የሱዳን ጦርነትን ሸሽተው አማራ ክልል የገቡ የሱዳን ዜጎች ሕይወት ማለፉን ግሎባል ባንክ ኢትዮጵያ ባለ 50 ወለል ህንፃ ሊገነባ መሆኑን፣ በጀርመን ስቱትጋርት ከተማ ቅዳሜ የኤርትራ መንግስት ተቃዋሚዎች ከፖሊስ ጋር ተጋጭተው በመቶዎች የሚቆጠሩ ኤርትራውያን በቁጥጥር ስር መዋላቸውን፣ በፖላንድ ለአፍሪካውያን በክፍያ ቪዛ እየተሰጠ ነው በሚል መንግስት ላይ ጥያቄ ማስነሳቱን በዝርዝሩም በአማራ ክልል በኮሌራ ወረርሽኝ ሳቢያ የበርካታ ኢትዮጵያውያንን ጨምሮ የሱዳን ጦርነትን ሸሽተው አማራ ክልል የገቡ የሱዳን ዜጎች ሕይወት ማለፉ ተነግሯል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር ለአሜሪካ ድምፅ ሬዲዮ በሰጠው ቃል በአማራ ክልል ምዕራብ ጎንደር ዞን ውስጥ በተቋቋመ የኩመር መጠለያ ጣቢያ የኮሌራ ወረርሽኝ እንደተከሰተና 9 ሱዳናውያን ስደተኞች እንደሞቱ አሳውቀዋል። 395 ሰዎች ደግሞ እንደታመሙ ገልጿል። የኢትዮጵያ ምክትል ተወካይ ማርጋሬት አቲዬኖ በሱዳኑ ግጭት ምክንያት ተፈናቅለው ወደ ኢትዮጵያ የገቡ ስደተኞች እና ጥገኝነት ጠያቂዎች ብዛት ከ35,000 በላይ መድረሱን ተናግረዋል። ከእነዚህም ውስጥ 10,000 የሚደርሱት በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ በሚገኝ የኩመር መጠለያ ጣቢያ እንደተጠለሉ፣ ሌሎቹ ደግሞ በቤንሻንጉል ጉምዝ ክልል የሸርቆሌ መጠለያ ጣቢያ እንደሚገኙ ገልጸዋል። በሌላ በኩል በአማራ ክልል ከዛሬ ጀምሮ ለቀጣይ 6 ቀናት የኮሌራው በሽታ ክትባት መስጠት ዘመቻ እንደተጀመረም ተገልጿል። ክትባቱ እድሜያቸው 1 ዓመትና ከዚያ በላይ ለሆኑ ሰዎችም ነው የሚሰጠው። የክትባት ዘመቻው አስቻይ ሁኔታዎች አሉባቸው በተባሉት በባህር ዳር፣ ጎንደር ከተማን ጨምሮ 9 ወረዳዎች ላይ ነው ይሰጣል የተባለው። በዚህም ለ1.8 ሚሊዮን ሰዎች ክትባቱን ለመስጠት ታቅዷል ተብሏል። አሁን ላይ በአማራ ክልል በ28 ወረዳዎች የኮሌራ ወረርሽኝ መከሰቱን የክልሉ የማህበረሰብ ጤና ኢንስቲትዩት አሳውቋል። በዚህም ከ3800 በላይ ሰዎች በበሽታው የተጠቁ ሲሆን ከ70 በላይ ሰዎች ደግሞ ሕይወታቸው አልፏል። በየቀኑ ከ15 እስከ 20 ሰዎች በአዲስ በበሽታው እየተጠቁ መሆኑን ኢንስቲትዩቱ ጠቁመዋል። ግሎባል ባንክ ኢትዮጵያ ባለ 50 ወለል ህንፃ ሊገነባ ነው። ግሎባል ባንክ ኢትዮጵያ ከዚህ ቀደም ይታወቅበት የነበረውን ግሎባል ባንክ የተሰኘውን ስያሜውን እና የንግድ ምልክቱን ከቀየረ በኋላ ዋና መስሪያ ቤቱን በአዲስ አበባ ለመገንባት ቅድመ ዝግጅት ማጠናቀቁን ገልጿል። ባንኩ ለዋና መስሪያ ቤቱ ግንባታ ከ18 በላይ ድርጅቶችን የአርኪቴክቸራል ዲዛይን ያወዳደረ ሲሆን የባንኩን የወደፊት መስሪያ ቤት ዲዛይን ኢላፕስ ቢዝነስ ኃላፊነቱ የተወሰነ የግል ማህበር የሰራውን ዲዛይን አሸናፊ አድርጎ መርጧል። ከአዲስ አበባ ከተማ አስተዳደር ሜክሲኮ አካባቢ ለዋና መስሪያ ቤት ግንባታ የሚሆን 5500 ካሬ ቦታ መረከቡን የጠቆመው ግሎባል ባንክ ኢትዮጵያ ዲዛይኑ 2 መንትያ ህንፃዎች ያሉት ነው ብሏል። በዚህም ትልቁ ህንፃ ከ50 ወለል በላይ ህንፃ፣ ትንሹ ደግሞ ከ12 በላይ ፎቅ እንደሚኖረው የባንኩ ዋና ስራ አስፈጻሚ ዶክተር ተስፋዬ ቦሩ ገልጸዋል። ባንኩ አክሎም ለአዲስ አበባ እና በክልል ከተሞች ቅርንጫፉን 152 መድረሱን ገልጾ በአዲሱ በጀት ዓመት የቅርንጫፎቹን ብዛት 185 ለማድረስ እየሰራ መሆኑን አስታውቋል። በተጠናቀቀው በጀት ዓመት ግሎባል ባንክ 820 ሚሊዮን ያልተጣራ ትርፍ ማግኘቱንም ዘግቧል። ጠቅላላ የሀብት መጠኑም 20 ቢሊዮን ብር መድረሱንም ገልጿል። በሌላ ዜና በጀርመን ስቱትጋርት ከተማ ቅዳሜ የኤርትራ መንግስት ተቃዋሚዎች ከፖሊስ ጋር ተጋጭተው በመቶዎች የሚቆጠሩ ኤርትራውያን በቁጥጥር ስር ውለዋል። ሁከቱ የተፈጠረው የኤርትራ መንግስት ደጋፊዎች በከተማዋ የባህል ፌስቲቫል ማዘጋጀታቸውን ተከትሎ ተቃዋሚዎች ስነስርዓቱን ለማወቅ ሁከት ከፈጠሩ በኋላ ነው። ተቃዋሚዎቹ በጀርመን ፖሊስ አባላት ላይ ጥቃት አድርሰው በአጠቃላይ 26 የፖሊስ አባላት የተጎዱ ሲሆን ከ6 የማያንሱ አባላት ወደ ሆስፒታል ተወስደዋል ተብሏል። የስቱትጋርት ከተማ ፖሊስ ምክትል ኮሚሽነር ወደ ስፍራው የተሰማራው ፖሊስ በሁለቱ ቡድኖች መካከል ያልጠበቀው ከባድ አመፅ አጋጥሞታል ብለዋል። ፖሊስ ባወጣው መግለጫ ተቃዋሚዎቹ በዱላ፣ በሚስማር፣ በብረት፣ በጠርሙስ እና በድንጋይ የጀርመን ፖሊስ አባላት ላይ ጥቃት ፈጽመዋል ብለዋል።
ሁከቱን ተከትሎ 228 ኤርትራውያን በቁጥጥር ስር መዋላቸው የተገለጸ ሲሆን በሁከቱ ምን ያህል ኤርትራውያን ጉዳት እንደደረሰባቸው እስካሁን የተባለ ነገር የለም። ከጥቂት ሳምንታት በፊት በእስራኤል መዲና ቴልአቪቭ መሰል ሁከት ተከስቶ የሀገሪቱን መንግስት ማስቆጣቱና ጠቅላይ ሚኒስትር ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ምድር ለማባረር የሚያስችል እቅድ እንዲወጣ ትዕዛዝ መስጠታቸውም ይታወሳል። በመጨረሻም በፖላንድ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ ለቪዛ ያመለከቱ ሰዎች ዝርዝር ላይ ኦዲት ሊደረግ ነው ተብሏል። በፖላንድ ለአፍሪካውያን በክፍያ ቪዛ እየተሰጠ ነው በሚል መንግስት ላይ ጥያቄ ማስነሳቱን ቢቢሲ በድረገጹ አስነብቧል። የፖላንድ የላይኛው ምክር ቤት አፈ ጉባኤ ቶማስ ግሮድዚ በሀገሪቱ ገንዘብ እየተቀበሉ ቪዛ የመስጠት አካሄድ ተባብሷል ብለዋል። መንግስት ለጉዳዩ ምን መረጃ እንዳለው ይፋ እንዲያደርግም ጠይቀዋል። ነገሩ የሀገሪቱን ስም እያጠለሸ ነው ሲሉም ገልጸዋል። መንግስት የተወሰነ መረጃ ይፋ ያደረገ ሲሆን እንደ መገናኛ ብዙሃን ዘገባ ግን ስደተኞች እስከ 5000 ዶላር እየከፈሉ የስራ ቪዛ የማግኘት ሂደቱን ያፋጥናሉ ተብሏል። እስካሁን 7 ሰዎች ላይ ክስ ቢመሰረትም ከመካከላቸው የመንግስት ባለስልጣን እንደሌለም ታውቋል። የሀገሪቱ ምክትል የውጭ ጉዳይ ሚኒስትር ፒዮር ዋውዚክ ባለፈው ሳምንት ክሶችን በተመለከተ ከስራ ተነስተዋል። የፖላንድ ጸረ ሙስና ኮሚሽን መስሪያ ቤቱ ላይ ምርመራ ካደረገ በኋላ ነው የተባረሩት። የህግ ክፍል ዳይሬክተሩም ተባረዋል። እንደ አውሮፓውያን አቆጣጠር ከ2011 ጀምሮ ለቪዛ ያመለከቱ ሰዎች ዝርዝር ላይ ኦዲት እንደሚደረግ ተገልጿል። ተቃዋሚ የምክር ቤት አባል እስከ 250 ሺህ ቪዛዎች ህግ ሳይከተሉ ለእስያ እና አፍሪካ አመልካቾች ሰጥተዋል ሲሉ ገልጸዋል። መንግስት ግን ቁጥሩ በጥቂት መቶዎች ብቻ የሚቆጠር ነው ሲል አስተባብሏል። የተቃዋሚ ፓርቲ መሪ ዶናልድ ተስክ ከአፍሪካ ፖላንድ መምጣት የፈለገ ሁላ ከኤምባሲያችን ቪዛ ገዝቶ አገራችን በቀላሉ ይገባል ብለዋል። የፖላንድ ጠቅላይ ሚኒስትር ግን ይህ ንግግር ቀውስ እንደሚያስከትል ገልጸው ችግሩ የተባለውን ያህል እንዳልሆነም ተናግረዋል። አገራችን ኃላፊነት የሚሰማት ዴሞክራሲያዊ ሀገር ሆና ሳለ የነፃውን ዓለም ደህንነት አደጋ ውስጥ የምትከት ሆና እንድትታይ የሚያደርግ አካሄድ ስለሆነ በጥልቀት ሊብራራ ይገባል። ይህ የ21ኛው ክፍለ ዘመን ትልቁ ቅሌት ነው። ሙስና በመንግስታችን ውስጥ ተንሰራፍቷል ሲሉ የላይኛው ምክር ቤት አባል አሳስበዋል። የፍትህ ሚኒስትሩ ዚግኒው ዚዮብሮ ይህ አባባል የተጋነነ ነው ሲሉ ለብሔራዊ ቴሌቪዥን ጣቢያ ተናግረዋል። ይህ ጉዳይ ከስደተኞች ጉዳይ ጋር በተያያዘ በቀጣዩ የፓርላማ ምርጫ ላይ ተጽዕኖ እንደሚያሳድር መገለጹን ቢቢሲ ዘግቧል። ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እያመሰገንን ላይክ፣ ሼር፣ ኮመንት እያደረጋችሁ አስተያየቶቻችሁን አድርሱን። መልካም ጊዜ።